የመጀመሪያው ቲክቶክ ነው። ቲክቶክ በቪው ከፍላል ወይ? ቲክቶክ በቪው ከፍላል ግን ኢትዮጵያ ላይ በቪው አይከፍልም። እሱም የተወሰኑ ሀገራት ላይ ነው በቪው የሚከፍለው፣ ኢትዮጵያን አላካተታትም። ሁለተኛ ጌም ስለጫወትን ገንዘብ ማግኘት እንችላለን ወይ? ጌም ስለጫወትን ገንዘብ ማግኘት አንችልም። ጌም ስለጫወትን ገንዘብ ይከፍሉናል የሚባሉ አፕሊኬሽኖች አሉ። ከመቶ 1% የሚሆኑት ናቸው እነሱም እውነት። እሱም ጌም ስለጫወታችሁ ሳይሆን እዛ አፕሊኬሽን ላይ ገብታችሁ ጌም ስትጫወቱ የሚመጡ ማስታወቂያዎች አሉ። እነሱም ማስታወቂያዎች እናንተ ስላያችሁ የዛ ጌም ባለቤት ከዛ ማስታወቂያ ገንዘብ ያገኛል፣ ለእናንተም በፐርሰንት ይሰጣችኋል። ይህም በጣም ትንሽ አፕሊኬሽኖች ናቸው ያሉት፣ የሚከፍሉትም በጣም ትንሽ ብር ነው። ሶስተኛ ቪዲዮ ስላያችሁ የሚከፍሉ ዌብሳይቶች። እነዚህ ዌብሳይቶችም አፕሊኬሽኖችም እንደዚህ ተብለው ቲክቶክ እና ዩቱብ ላይ የሚሰሩት ሁሉም የውሸት ናቸው ማለት ይቻላል። በጣም ትንሽ አሉ። እነሱ የሚከፍሏችሁ ቪዲዮን ስላያችሁ ሳይሆን ያን ቪዲዮ ስታዩ የሚመጡ ማስታወቂያዎች አሉ። የዌብሳይት ወይም የአፕሊኬሽኑ ባለቤት ከዛ ማስታወቂያ ገንዘብ ያገኛል፣ ከሚያገኘው ላይ የተወሰነ ፐርሰንት ይሰጣቸዋል። ይህም ከሚባሉት አፕሊኬሽንና ዌብሳይቶች 99% የሚሆኑት ውሸት ናቸው። 1% የሚሆኑት ናቸው የሚከፍሉት። እነዚህም ላይ በቀን እንኳን ቀኑ ሙሉ ቪዲዮ ስታዩ ብትውሉ $1 እንኳን የሚሆን መስራት አትችሉም። ብዙዎቹ ውሸት ናቸው። ፒራሚድ ስኪም፣ ትንሽ ገንዘብ ኢንቨስት አድርጋችሁ ብዙ ገንዘብ ታገኛላችሁ የሚሏችሁ ሁሉም ስካመሮች ናቸው፣ ወይም ደግሞ ፒራሚድ ስኪም እንለዋለን አሰራራቸው። እነዚህ እንዴት መሰላችሁ የሚሰሩት? እናንተ ትንሽ ገንዘብ ታስገባላችሁ፣ በየቀኑ ወይ በየሳምንት ወይ በየወር ኢንቨስት ያደረጋችሁትን እጥፍ ይሰጧችኋል። ብዙ ገንዘብ ለማግኘት ሌሎች ሰዎችን አስገቡ ይሏቸዋል። ሶሻል ሚዲያ ላይ በኮንቴንት ክሬተሮች ቲክቶክ እና ዩቲዩብ ላይ ቪዲዮ ያሰራሉ፣ ቴሌግራም ግሩፖች ላይ ያስተዋውቃሉ። ዌብሳይት ወይም አፕሊኬሽን ወይም ቴሌግራም ቡት ወይም ደግሞ ግሩፕ ቻነል ይኖራቸዋል። እዛ ላይ እየገባችሁ ትከፍላላችሁ። የከፈላችሁትን እጥፍ እያደረጉ ይሰጧቸዋል። ይሄ የሚሆነው እነሱ የሚፈልጉት ያክል ሰው እስኪደርስላቸው ድረስ ነው። የሚፈልጉት ያክል ሰው ሲደርስላቸው፣ ብዙ ሰው ሲገባ የዛኔ የሁሉንም ብር ይዞ ይሄዳሉ ማለት ነው። አሁን ላይ ስለተለያዩ ዌብሳይቶች፣ አፕሊኬሽኖች ኮመንት ላይ እያስቀመጣችሁልኝ ነው። ስለዚህ ካምፓኒ ስራልን እያላችሁ ነው። ስማቸውን እኔ መጥቀስ አልፈልግም፣ ግን ይሄን አካሄድ የሚሰሩ የትኛውም ካምፓኒ ከሆነ ስካመሮች ናቸው። ከአሁን በፊትም ብዙዎቹን አይተናል። የብዙ ሰው ብር ይዘው ሄደዋል። ፒራሚድ ስኪም ይባላሉ። ከእነዚህ ካምፓኒዎች ሽሹ። ሁለተኛ ኮርስ። ኮርስ መሸጡን እኔ አልቃወምም፣ ምክንያቱም አንድ ሰው ለፍቶ እናንተን ሊያስተምራችሁ በቪዲዮ በአውዲዮ በጽሁፍ አዘጋጅቶ ኮርስ ብሎ ቢሸጥላችሁ ችግር የለውም። ስለዛ ነገር እውቀት ካለው እውቀቱን ቢያካፍላችሁ ችግር የለውም። ነገር ግን ያን ኮርስ ከወሰዳችሁ በኋላ በዛ ነገር ላይ ትርፋማ ትሆናላችሁ የሚላችሁ ከሆነ ይሄ እናንተን ሊያጭበረብራችሁ ነው። አንድ ሰው ስኬታማ የሚሆነው ኮርስ ስለወሰደ አይደለም። በዛ ስራ ላይ በቂ ልምድ ሊኖረው ይገባል፣ ሊከሰር ይገባል። ስራውን ደግሞ በደንብ እየሰራ ራሱ እውቀቱ ሊኖረው ይገባል። ማንም ሰው አንድ ኮርስን ስለወሰደ ስለዛ ነገር እውቀት ሊኖረው ይችላል፣ ግን ትርፋማ ነው ማለት አይደለም። አንዳንድ ሰዎች ደግሞ አሁን ላይ ኮርሱን 10,000 ብር ከዛ በላይ የሚያደርጉትና የመጀመሪያ ስራችሁን እኛ እንሰጣችኋለን ይሏችኋል። ይሄ ማለት ምንድን ነው? እናንተ ኮርሱን 10,000 ብር ከፍላችሁ ለአንድ ወር ተማራችሁት፣ ከአንድ ወር በኋላ የመጀመሪያችሁ ስራ እኛ እንሰጣችኋለን አሏችኋል። የራሳቸው ድርጅት ወይም ራሳቸው ወይም ደግሞ የሚያውቁት ሰው ለእናንተ ስራው እንዲሰጣችሁ ያደርጋሉ። ከዛ 1,000 ብር ወይ 500 ብር ይከፍላችኋል። ይሄ ማለት ምንድን ነው? ከእናንተ 9,000 ብር አተረፉ ማለት ነው። ስራውን አንዴ ነው ከነሱ ጋር የምትሰሩት። ከሌላ ሰው ጋር ሄዳችሁ ግን መስራታችሁ ለተሚያን ስራ ሙሉ እውቀቱ ስለሌላችሁ ማለት ነው። ከዛ ኮርስ እውቀቱን ብቻ ይዛችሁ ለመውጣት ነው እንጂ ከዛ በኋላ ትርፋማ ሆናል ስራ አገኛለሁ ብላችሁ ተስፋ እንዳታረጉ። ስራ ለማግኘት ትርፋማ ለመሆን እሱ የእናንተ ብቃትና የእናንተ ችሎታ ነው የሚወስነው እንጂ የትኛውንም ኮርስ ስለወሰዳችሁ ትርፋማ ትሆናላችሁ ወይም ስራውን ታገኛላችሁ ማለት አይደለም።